ገነት ለምን ተባረረ? ብዙዎች አዳም ከኤደን ገነት የተባረረው እጸ በለስን ስለበላ ህግ ስለፈረሰ አትብላ የተባለውን ስለበላ የእግዚአብሔርን ትእዛዝ ቸል ስላለ የመሳሰሉ መልሶችን ይሰጡናል። ይህንን ትምህርት ሁላችንም መጀመሪያ የምንሰማው መጀመሪያ የምንማረው እውነት ነው። አብዛኞች ቢጠየቁ መጀመሪያ የሚመልሱት ይህንን ነው። እርግጥ መጽሐፍ ቅዱስ አዳም ከኤደን ገነት ስለተባረረበት ነገር ምን ይለናል? አዳም ከኤደን ገነት እንዲባረር ያደረገው ፍቅር ነው ብንልስ? አሁን ፍቅር ነው። አዳም ከኤደን ገነት እንዲባረር ያደረገው በእግዚአብሔር መፈለጉ፣ በእግዚአብሔር መወደዱ፣ በእግዚአብሔር መፈቀሩ ይህ ብቻ ነው። የአዳም ህግ ማፍረስ አለመታዘዝ የእግዚአብሔርን ጸጋ መናቅ በውስጡ እንዳለ በአጠቃላይ በኃጢአት ወድቆ ተይዞ ለዘላለም የምታስኖረው ንጹህ ህይወት ቀጥፎ ቢበላ ኖሮ ኑሮ ሁሉ እንዳጋንንት እንደ ሰይጣን ይሆን ነበር። የአዳም ምጣ ይህ እንዳይሆን እግዚአብሔር ለአዳም ስለተጠነቀቀ የአዳምን አለመታዘዝ የአዳምን ኃጢአት ከውስጡ አጥቦና አስወግዶ ንጹህ ባህሪውን ከመለሰለት በኋላ ለዘላለም የሚያኖረውን የህይወት እንጀራ ስጋውን ቆርሶ እስኪሰጠው ድረስ ከገነት ገለል አደረገው። ለዚህም ነው የክርስቶስ ስጋ መልበስና መምጣትን ተንተርሶ ዮሐንስ በመልእክቱ ሲጽፍ በርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲወደዋልና ያለን። ወዳጆቼ ለዚህም ነው እግዚአብሔር ፍቅር ነው የምንለው። ፍቅርን የሚፈልግበትን ቦታ ፍቅርን የሚፈልግበትን መጠንና ፍቅር የሚፈልግበትን ሁኔታ ማወቅ አለብን። ሰው መጀመሪያ ፍቅርን ማወቅ ያለበት ከእግዚአብሔር ነው። ሰው መጀመሪያ ፍቅርን መቀበል ያለበት ከእግዚአብሔር ነው። ሰው የእግዚአብሔርን ፍቅር እንዴት እንደሚቀበል ለእግዚአብሔር ፍቅርን እንዴት መመለስ እንዳለበት ማወቅ አለበት። ሰው የእግዚአብሔርን ፍቅር እንዴት እንደሚቀበል ካላወቀ የተስተካከለ ህይወት ሊኖረው አይችልም። ሰው እግዚአብሔርን ፍቅር እንዴት መቀበል እንዳለበት ካላወቀ ለራሱና ለሌሎች ያለው የፍቅር ህይወቱ የተበላሸ ነው። ለዚህም ነው የትኛውም እውነተኛ ፍቅር ምንጩ ፍቅር የሆነው እግዚአብሔር ነው። ወዳጆቼ መጽሐፍ ቅዱስ እንደሚል በፍቅር እንመላለስ። ተባርካችኋል።